ወደ አስመራ የሚያደርገውን በረራ ቢያቋርጥም አሁንም በኤርትራ የአየር ክልል መብረሩን እንደሚቀጥል የኢትዮጵያ አየር መንገድ ዛሬ ባወጣው መግለጫ አስታውቋል። ዝርዝሩን ሉዋማ ታክልቲ ተመልክተዋለች። ወደ አስመራ የሚያደርገውን በረራ ቢያቋርጥም አሁንም በኤርትራ የአየር ክልል መብረሩን እንደሚቀጥል የኢትዮጵያ አየር መንገድ አስታውቋል። የአየር መንገዱ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ ወደ አስመራ ያደርግ የነበረውን ዕለታዊ በረራ ከዛሬ ጀምሮ ከማቋረጡ ጋር በተያያዘ በሰጡት ጋዜጣዊ መግለጫ አየር መንገዱ ወደ አስመራ የሚያደርገውን በረራ ቢያቋርጥም በሀገሪቱ የአየር ክልል መብረሩን ግን ይቀጥላል ብለዋል። ወደ አውሮፓ፣ አሜሪካና ሌሎችም የውጭ ሀገራት የሚደረጉ በረራዎች በኤርትራ አየር ክልል በኩል የሚደረጉ እንደሆኑ የገለጹት አቶ መስፍን እስካሁን የተጣለ ክልከላ ባለመኖሩ አሁንም በዚያው መብረራችን ይቀጥላልን ብለዋል። ሆኖም ክልከላ የሚደረግ ከሆነና አስገዳጅ ነገሮች ካጋጠሙ እንዳስፈላጊነቱ ሌሎች የመፍትሄ አማራጮችን ልንወስድ እንችላለንም ነው ያሉት ዋና ስራ አስፈጻሚው። የኢትዮጵያ አየር መንገድ የኤርትራ አቪዬሽን ባለስልጣን ካስቀመጠው ቀነ ገደብ አስቀድሞ ወደ አስመራ የሚያደርገውን በረራ ማቋረጡን በመጠቆም ይህም የሆነው በኤርትራ ያለው ምቹ ያልሆነ የስራ ሁኔታ የአየር መንገዱን የባንክ ሂሳብ እስከ ማገድ በደረሰ መልኩ ከቁጥጥር ውጪ በመሆኑ ነው ሲሉ አብራርተዋል። በአስመራ የሚገኘው ተወካያቸው ከሽያጭ የተሰበሰበ ገንዘብ ለማስገባት ሲሞክር ገንዘብ ወደ ኢትዮጵያ እንዳይልክ መከልከሉን የገለጹት ዋና ስራ አስፈጻሚው ግልጽነት በጎደለው ሁኔታ ከነሐሴ 25 ቀን 2016 ዓ.ም በኋላ ሂሳባችን እንደታገደና ለሀገር ውስጥም ሆነ ለውጪ አገልግሎት መጠቀም እንደማንችል የተገለጸልን መሆኑን ተከትሎ በረራውን ከተቀመጠው ቀነ ገደብ በፊት ለማቋረጥ ተገደናል ብለዋል። አየር መንገዱ በሀገሪቱ ውስጥ ሁለት የባንክ ሂሳቦች ማለትም የናቅፋና የዶላር የባንክ ሂሳቦች ቢኖሩትም ሀገሪቱ የውጭ ምንዛሪ እጥረት ያለባት በመሆኑ ናቅፋን ወደ ዶላር ቀይሮ መውሰድ እንደማይቻል እንደተገለጸላቸውም ነው የተናገሩት። ከዚህ ቀደም ሂሳቦቹ በተፈለገው ጊዜ ይንቀሳቀሱ እንደነበር፣ ነገር ግን ኤርትራ የበረራ እገዳ መጣሏን በደብዳቤ ካሳወቀችበት ዕለት አንስቶ ሂሳቦቹ መታገዳቸውን ያስረዱ ሲሆን የገንዘቡን መጠን ግን ከመግለጽ ተቆጥበዋል። አስመራ ውስጥ ሁለት አካውንት ነው ያለን። የዶላር አካውንት አለን፣ የናቅፋ አካውንት አለን። የናቅፋ አካውንቱ ቀደም ብሎ የተሸጠ ገንዘብ የተከማቸበት ነው። ናቅፋ ወደ ዶላር ቀይሮ ማውጣት አይቻልም፣ ከባድ ነው። ያው እንደ ብዙ የአፍሪካ ሀገሮች የኤርትራ መንግስትም የሀርድ ካረንሲ ችግር አለ። ስለዚህ ያ የማይንቀሳቀስ በናቅፋ ገንዘብ አለን። ሌላው ግን ባለፉት ጥቂት ዓመታት ሽያጫችን በሙሉ በሀርድ ካረንሲ ነው፣ በዶላር በዩሮ እና በሌሎችም ተመንዛሪ ገንዘቦች ነው። እዚህ አካውንት አለን። እስካሁን ድረስ በዶላር የተቀመጠውን ገንዘብ ስናዋጣን የኖር ነው። በየጊዜው ይሰጡናል፣ እናዋጣለን። ትንሽ ሲጠራቀም ደግሞ እናዋጣለን። የናቅፋው አይንቀሳቀስ እና ምንም ችግር አልነበረብንም። አሁን ልክ ይሄ የበረራ እገዳውን ካወጡ በኋላ ነው ብሎክ ያደረጉብን እንጂ ቀደም ሲል የዶላሩን አካውንት ማንቀሳቀስ እንችል ነበር። የኢትዮጵያ አየር መንገድ ተገዶ ነው ከኤርትራ የወጣው። በፍጹም የማቋረጥ ፍላጎት ኖሮትም አያውቅም። ዛሬ ባለው ሁኔታ በረራውን መቀጠል አንችል፣ በቃ ይሄ የተዘጋ ጉዳይ ነው። ችግሩን በንግግር መፍታት ቢገባም ከኤርትራ ሲቪል አቪዬሽን ባለስልጣን ጋር ምንም አይነት ንግግር ማድረግ አልተቻለም ያሉት አቶ መስፍን፣ ምክንያቱም ልናውቀው አልቻልንም፣ ከንግግር ይልቅ ስም የማጥፋት ዘመቻ ነው የተከፈተብን፣ ስለ ጉዳዩ በግልጽ ሊነግሩን ይገባ ነበር ሲሉም ወቅሰዋል። ሁኔታው ኢትዮጵያና ኤርትራ ያላቸው የሁለትዮሽ ግንኙነት መሻከሩን ተከትሎ የተፈጠረ ነው ወይ በሚል ከጋዜጠኞች ለቀረበላቸው ጥያቄም ሲመልሱ እኛ ከእገዳው ጀርባ ያለው ምክንያት አናውቅም፣ አየር መንገዱ የንግድ ድርጅት እስከሆነ ድረስ በፖለቲካዊ መንገድ አይደለም የሚንቀሳቀሰው ሲሉ ተናግረዋል። የኤርትራ አቪዬሽን ባለስልጣን እየተከተለ ያለው አካሄድ ዓለም አቀፉን የአየር ትራንስፖርት ሕግ የጣሰ በመሆኑ ጉዳዩንም ለሚመለከታቸው ዓለም አቀፍ አካላት ሪፖርት ማድረጋቸውን በማከል ችግሩ በጊዜ ካልተፈታ በዲፕሎማሲያዊ መንገድ እንደሚካሄድበት ጠቁመዋል። ችግሩ ተፈቷል። ከሶማሊያ ጋር እጅግ በጣም ጥሩ ግንኙነት ነው ያለ። ከኤርትራ ሲቪል አቪዬሽን ኦቶሪቲ ጋር እኮ ትልቁ ችግር ምክንያቱን ልናውቀው አልቻልንም፣ መነጋገር አልቻልንም። ሳስፔንሽኑ ለእኛ የተነገ ምንም ሳስፔንሽን ወረቀቱ ላይ ምንም አላሉ።
በነጋታው ይወጣ ዝም ብሎ የስም ማጥፋት እንትን ሶሻል ሚዲያ ላይ አይተናል። ያም ከሆነ ቁጭ ብሎ ተነጋግሮ በግልጽ ሊነግሩን ይገባል። ለመንገር ፈቃደኛ አይደሉ። ምክንያታቸው ምንድነው? ምን እንደሆነ አናውቅም። ከጀርባው ምን ምክንያት እንዳላቸው እኛ አናውቅም። እኛ የኢትዮጵያ አየር መንገድ የንግድ ድርጅት ነው። ስቴክሆልደርስ ወይም ባለድርሻ አካላት ነው የምንነጋገረው። ኖት ፖለቲካል ሌቭል። ሶማሊያም ተመሳሳይ ነገር ብትከተልስ በሚል የተጠየቁት ዋና ስራ አስፈጻሚው የሶማሊያ መንግስት ሀርጌሳን ከየትኛው ሶማሊያ ጋር ልታገናኙት ነው የሚል አሳማኝ ምክንያት የነበራት ቢሆንም ሁኔታው በመግባባት ተፈቷል በሚል የሚያሰጋ ነገር እንደሌለ ገልጸዋል። የኤርትራ ሲቪል አቪዬሽን ባለስልጣን ከኢትዮጵያ ወደ ኤርትራ የሚደረገው በረራ ከመስከረም 20 ቀን 2017 ዓ.ም ጀምሮ እንዲቆም የሚያሳውቅ ደብዳቤ ጽፎ እንደነበር ይታወሳል።